ፒያሳ አካባቢ ከሰሜን ሆቴል ወረድ ብሎ በግንባታ ላይ በሚገኝ አንድ ህንፃ አፈር ተደርምሶ በስራ ላይ የነበረ አንድ ወጣት ህይወት አለፈ። ህንፃው አዲስ አበባ በግንባታ ላይ የሚገኝና መሰረት እየወጣለት ያለ ሲሆን ዛሬ 9:30 አካባቢ አፈር ተንዶ በህንፃው በስራ ላይ ከነበሩት መካከል የ27 ዓመት ወጣት ህይወት ሲያልፍ፣ ሌሎች ሁለት ሰዎች ግን በአዲስ አበባ የአደጋ መከላከልና መቆጣጠር ሰራተኞች እርዳታ ህይወታቸው ተርፏል። የአዲስ አበባ የድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አዲስ በሚጀመሩ ህንፃዎች ተመሳሳይ አደጋ ሊያጋጥም ስለሚችል ተገቢውን ጥንቃቄ እንዲወሰድም መልእክታቸውን አስተላልፈዋል።